ዛሬ ደግሞ የምናየው የሪቪው ኤክሰርሳይዝ ዩኒቱን ኮስን ነምበር ስሪ ነው ነምበር ዋንን ፓርት ዋን ላይ ሰርተናል ጀስ ሲምፕሊፊኬሽን ማለት ነው ነምበር ቱን ደግሞ ፓርት ቱ ላይ እንዴት አድርገን ኦፕሬሽኖችን አዲሽን ሰብትራክሽን መልቲፕሊኬሽን ና ዲቪዥን እንደምንሰራ አይተናል ሊንኩን እያንዳንዱ ቪዲዮ ላይ ስለማስቀምጥ የሁሉንም ፓርት ዋን ፓርት ቱ ፓርት ፎር የሁሉንም እያንዳንዱ ቪዲዮ ላይ ስለማስቀምጥ የትኛውንም ቪዲዮ ብትከፍቱ ሊንኮቹን ታገኟቸዋላችሁ ማለት ነው ዲስክሪፕሽን ሴክሽን ላይ ሄዳችሁ ብቻ በማ የት ሌሎቹንም ከበር ማረት ችላላችሁ አሁን የምናየው ዲኮምፖዚሽን የሚለውን ነው ርል ፍራሽን የሚለውን ሴክሽን ነው ተማሪዎች ደግሞ ኮሜንት ላይ የሰጡኝ ቆንጆ ቆንጆ ሾርትከቶች አሉ እሱንም ማሳያቸዋለው የሚገርማቸው አስረኛ ክፍል ላይ የሆነ ኢራሽናል ኤክስፖነንት ስሰራ የተሳሳትኩት ሴክሽን ነበር ማለት ነው እና እዛ ኢራሽናል ኤክስፖንት ላይ የሆነ ኤል የሚባለውን ፓርት ስሰራ በጣም ተሳሶችአለው ቢግ ሚስቴክ ማለት ነው እና አስተማሪው የየው አየው አላቅም ኤግዛክት ፈተና ላይ መጣባቸው ማለት እኔ የተሳሳትኩትን እኔ ግን ዲስክሪፕሽን ላይ ጽፍ ያለው ስተት ነው ን ኢዩ ብዬ የተሳሳትኩትን ፓርት ክስፕ አርጌ ኮሬክሽን የሰ የአምና ተማሪ የእሱንም ፒን አርጌ ኮሜንቱን ሁሉ አስቀምጫለሁ ግን ልጅቷ አላየችውም እና አጋጣሚ ተማሪ ሳታየው ፈተና ላይ እንደኔ አድርግ ሰርታ ኤክስ ሆና አስተማሪ ትክክል አደለሽም ማለት እና አስተማሪዎችም ሊያዩት ስለሚችሉ የተሳሳተውን ነገር ዝም ብላችሁ ብትከተሉ ኤግዛም ላይ ሊያመጡባቸሁ ስለሚችሉ ፕሊስ ፕሊስ ፕሊዝ ዲስክሪፕሽን እና የመጀመሪያ ፒን የማረጋቸውን ኮሜንቶች ሁልጊዜ ከማየት ወደኋላ እንዳትሉ እና በጣም ነበር ያዘንኩትኝ ኤግዛም ላይ ፈተና ላይ ልጅቷ ኤክስ በመሆኗ ስለዚህ ያን እንድታዩ ለማለት ነው አሁን ፓርሻል ፍራክሽን ስናደረግ መጀመሪያ ፋክተራይዜሽን ኮንዲሽን ነው አደለ ስለዚህ ስናቃልለ ይሄን ስሪ አድርገን እዚ ኤክስ አለ እዚ ኤክስ አለ ምንድን ነው ሁለት ቦታ ትሉና አንድ ጊዜ ኤክስ ታወጣላችሁ ከዛ በኋላ ኤክስ ማይነስ 3 እናረጋለን ከዛ ምን ሆነ ማለት ነው ሊኒየር ሊኒየር ሆነ አንድ አንድ ኤክስ ያለባችሁ እንደዚህ ደግሞ አንድ አንድ ኤክስ ያለበት ሊኒየር ሲኖር ሁልጊዜ ከላይ የሚሆነው ቁጥር ነው እንጂ ኤክስ አይኖርም ስለዚህ ኤ እንልና ኤክሳችን ይሄኛው ከዛ ፕላስ እንልና ደግሞ ቢ ብለን ደግሞ ሁለተኛው ፋክተር ኤክስ ማይነስ 3 ያድርገን እንደዚህ አድርገን ነው የምንበት ነው ማለት ነው ይሄን አንድ የነበረውን ፓርሻል ፍራክሽን አድርገን ስናስቀምጠው በፋክተሮቹ ነው ማለት ነው እንደዚህ አንዳንድ ኤክስ ካለ ሁልጊዜ ከላይ የሚሆነው ኤ ነው እንጂ ኤክስ አይሆንም ኤክስ ያለበት አይሆንም በቃ ኤ ኦቨር ኤክስ የመጀመሪያው ፋክተር ከዛ ቢ ኦቨር የሁለተኛው ፋክተር አድርገን ኤና እና b ማን ብለን መፈለግ ከዛ ምን እኛ እንደዚህ እያለ ፍራክሽን እያለ መስራት አንፈልግም ፍራክሽኖችን ሪሞቭ እናደርግ ስንል ምን አርጋለን በኤልሲኤማቾና በዛውለን ይሄንንም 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 ሁሉንም ማለት ነው ኤልሲኤማቾ ማለት ነው የዚህና የዚህ ፕሮዳክት ማለት ነው ስለዚህ በኤክስ ታይምስ ኤክስ ማይነስ ስሪ ሁሉንም ሳይድ እናበዛለን ይሄንንም ጨምሮ ማለት ነው ኤክስ ታይምስ ኤክስ ማይነስ ስሪ ስናበዛ ይሄን በዚህ እንዲጣፋልን ማለት ነው በሁለቱም ሳይድ ካላባዛን ኢኳሊቲውን እንቀይረዋለን ስለዚህ ሁሌ በሁለቱም ሳይድ ማባዛት መርሳት የለባቸውም ልክ አንድ የሆነ ሁለት ከሁለት ጋር ኩል ከነበረ ይሄንን ሳይድ በአራት ባበዛ ይሄን ካላበዛሁኝ እኩል አይሆንም ስምንት ከሁለት ጋር እኩል አይሆንም ማለት ግዴታ ያኛውን በአራት ካበዛሁ ይሄንንም በአራት ካበዛሁኝ ግን ስምንት ኢኳል ስምንት ሆኖ ኢኳሊቲ ሁሌ ስለሚቀጥል ለዛ ነው በሁለቱም ሳይድ በአንድ አይነት የምናባዛ ኮንሴፕቱን ለመንገድ ያህል ነው ከዛ እናረጋለን ስሪ እዚህ እናረጋለን ይቀረናል ስሪ ኢኳል ስንልና ና ይሄ ኤክስ ማይነስ ስሪ ይሄኛውን ሲያበዛልን ኤክሱን ያጣፋልን ና ኤ ታይምስ ኤክስ ማይነስ ስሪ ይቀረናል ይሄ ደግሞ ይሄን ሲያበዛልን ደግሞ ማን ይጠፋልናል ለቢያችን ደግሞ ኤክስ ማይነስ ስሪ ይጠፋና ኤክስ ብቻ ይቀራል ማለት ነው ስለዚህ ሁሉ የሚሆነው የኤ ታይምስ እዚህ ጋር ያለው ኤክስ ማይነስ ስሪ ለቢ ደግሞ እዚህ ጋር ያለው ኤክስ ነው የሚሆነው ክሪስ ክሮስ አርጋችሁ ማባዛ ትችላላችሁ ግን ኮንሴፕቱ ይሄን በዚህ ስታባዙ ስለሚጣፋ ነው ኤክሱ እዚህ ጋር ኤክስ ማይነስ ስሪ የሚሆነ አሁን እዚህ ጋር የምጠቀምበትና የተማሪዎችን ሾርት ከት ልስጣችሁ ተማሪዎች ያሳዩኝ ወይም ደግሞ ላይ ሊኖር ይችላል አይዶኖ ብቻ ተማሪዎች ኮሜንት ላይ የጠቀሱልኝ አሰራር በጣም ቀላል ነው ሳስበው ቢን ሶልቭ ለማድረግ እዚህ ጋር ኤክስ ላይ ሶስት ብን ተካስ ብለው የሚሰሩ ተማሪዎች አሉ እንዴት አድርገው ነው የሚሰሩት ስሪ ኢኳል ሲሉ ና እያንዳንዱ ኤክስ ላይ ሶስትን በመተካት ማለት ነው ስለዚህ ምን ያረጋሉ ኤ ታይምስ ስሪ ታይምስ ደግሞ ስሪ ማይነስ ስሪ ደግሞ ዜሮ ስለሚሆን እዚህ ጋር ኤ ይጠፋላቸዋል ማለት ነው ኢሊሚኔሽን ሜተር ሳይጠቀሙ ስለዚህ ምን ይሆናል እዚህ ጋር ስሪ ቢ ይሆናል ስሪ b ኢኳልስ ስሪ ይመጣል ያኔ ቢያችን ይላሉ ቢ ስሪ ኦቨር 3 አድርገው አንድ አድርገው እንደዚህ በቀላሉ የሚሰሩ ተማሪዎች አሉ እና ደግሞ በጣም ቆንጆ ነው ሳስበው በቃ ኤን ለማጥፋት እዚህ ጋር ላይ ሶስት በተካበለው ብለው እና አጠፋፍቶ ሊሚኔት ማድረግና ከዛ ሶልቭ ማድረግ ይቻላል ምንም ችግር የለውም ኤን ለማግኘት ደግሞ b ማጠፋው እኮ ነው ብለው ደግሞ እያንዳንዱ ላይ ዜሮ እዚህም ጋር ዜሮ በመተካት ቢን ደግሞ ኤሊሚኔት እናደርግና እዚህ ማን ማለት ነው ኤ ታይምስ ኔጌቲቭ 3 ኢኳልስ ኤታይምስ a ስሪ ይሆናል ይሄ ማለት ደግሞ ኤያችን ስንት ይሆናል ኦቨር ኔጌቲቭ ኦቨር ኔጌቲቭ ስሪ ስናደርግ ይሄ አንድ ነበር ኤያችን ደግሞ ኔጌቲቭ አንድ ሆነ ማለት ነው ስለዚህ ይሄ አንዱ ሜተድ ነው በቃ እናንተ አንደኛውን ኤሊሚኔት የምታደርጉበትን መንገድ የሆነ ኤክስ ተክታችሁ ኤሊሚኔት ማድረግ ከቻላችሁ ምንም ችግር የለውም ያን ሴም ኤክስ ሁሉም ቦታ እየተካችሁ ኤን ወይንም ቢን ማግኘት ነው ማለት ነው አንዳንድ ጊዜ ግን ተክታችሁ አንዱን ኤሊሚኔት ማድረግ የሚያስቸግር ስለሚሆን እኔ የምጠቀመው ብዙ ጊዜ ምንድ ነው ኖርማል እንደዚህ አድርጌ ኤክስ አረግና ይህንን ደግሞ በዚህ አረግና ማይነስ ስሪ ኤ ይመጣል ከዛ ፕላስ ቢ ኤክስ አለ ከዛ ኤክስ ኤክሱን ግሩፕ ማድረገው እናደርገዋለ ዜጋ ከሶስት ጋር ኩል መሆን አለበት ከዛ ሪ ኳል ስንልና እዚ ጋ ኤክስ ክስ ያለበትን ሳይ ኤና ቢ ያሉ እዚጋ ስለዚ ኤ ፕላስ ቢ አረግና ክስ አለው ሲቀነስ አረግና ይሄ ደግሞ ስሪ ኤ አለ ማለት ነው ይሄ ኔ ምሰራው በኤሊሚኔሽን ሜተድ ስለሆነ ነው ስለዚ ኤንን በዚ ያበዛሆኝ ስ ከዛም አይነት ስኤ ከዛ ቢኤክስ አለ ኤክስ ኤክሱን አንድ ላይ ሰበስብ ኤና ቢን አውጥቼ ኤክስ ይሆናል ከዛ ማይነስ ስሪ ኤ ያለ ከጎን ያለን ግን እዚጋ ግን ቁጥር ብቻ ነው ኤክስ የለውም ስለዚህ ኤክስ ስለሌለው ይሄኛው ኤክሳችን በፊት ያለው ኮፍሸንቶች ዜሮ መሆን አለባቸው ማለት ነው ኤና ቢ ሲደመሩ ዜሮ ካልመጡ በስተቀር እዚጋ ኤክስ የሚባል ነገር ስለሌለ በዚህ ሳይድ እኩል ቢሆን አይችልም ሁለቱ ሳይድ እኩል መሆን ስለማይችል ከኤክስ በፊት ያለው ኮፍሽንት ኤና ቢ ዜሮ መሆን አለበት ብዬ ያስቀምጣለሁ ከዛ ደግሞ እዚጋ ደግሞ ኔጌቲቭ ስሪ ኤ ደግሞ ቁጥር ነው ኔጌቲቭ ስሪ የሆና የሆነ ኤ ነው ቁጥር ነው ከዚህ ቁጥር ጋር እኩል መሆን አለበትልና ኔጌቲቭ ስሪ ኤ ደግሞ ከማጋ እኩል መሆን አለበት ከስሪ መሆን አለበት ኦቨር ማይነስ ኦቨር ማይነስ አድርጌ የማገኘው ኤ ኔጌቲቭ ነው ላለው ከዛ ኤ ኔጌቲቭ አንድ ከሆነ ደግሞ ኤ እና ቢ ሲደመሩ ዜሮ መምጣት ስላለባቸው ኤ ሲደመር ቢ ዜሮ እንዲሆን ኤ ደግሞ ኔጌቲቭ ስለሆነ ቢ ስንት መሆን አለበት ወዲያውኑ ቢ አንድ እንደሆነ አገኛለሁ ማለት ነው ስለዚህ እኔ የምሰራው ብዙ ጊዜ በእንደዚህ አይነት አሰራር ነው ተማሪዎቹም ግን ኤክስ ላይ እየተኩ ኢሊሚኔት የሚያደርጉትን አንደኛውን ፓርት ቅድም ያሳየዋችሁ እሱ ይሰራል ስለዚህ እናንተ በፈለጋችሁት ሜተድ ዋናው ብቻ ኮንሴፕቱን አንደርሰንድ ማድረጋችሁ ነው ስለዚህ ፓርሻል ፍራክሽኑን ስሰሩ መጨረሻ ላይ መልስ አድርገን የምናስቀምጠው ኤ ላይ የምንተካው ኔጌቲቭ አንድ ነው ቢ ላይ የምንተካው ያመጣነውን አንድ ነው ማለት ነው ስለዚህ ስናስቀምጠው ኔጌቲቭ ዋን ኦቨር ኤክስ ፕላስ ዋን ኦቨር ኤክስ ማይነስ ስሪ ብለን እንደዚህ በፓርሻል ማስቀመጥ እንችላል ቢ ደግሞ ካያችውት ፋክተራይዝ የሚሆን ኳድራቲክ ኮዥን ነው እዚ ጋ ሲባዙ ሶስት ሲደመሩ አራት ስንባል ወዲአሁኑ እንግዲህ ሲባዙ ሶስት የሚሰጠን አንድ ጊዜ ሶስት አለ ስንደምራቸውም አራት ይመጣሉ ማለት ነው ስለዚህ ሲባዙ ሶስት ናቸው ሲደመሩ ደግሞ አራት ስለዚህ ን ፋክተራይዝ ስናደርገው በጣም ሲምፕል ነው ሆነው የሚፈጣቸው ብዙ ጊዜ ሲምፕል የሆኑ ናቸው ኮፍሸንታቸው ብዙ ጊዜ አንድ የሆነ ስለሆነ ሲባዙ ይሄ ሲደመሩ ብቻ የምንሰራው ነው ስለዚህ ምን እናረጋለን ያገኘናቸው ቁጥሮች አንድና ሶስት ስለ ሲሆኑ ኤክስ ልና አንድን ያገኘውቲኝ ፖዘቲቭ አንድ ሌላኛ ደግሞ ኤክስ ብዬ ያገኘውት ስንት ነው ፖዘቲቭ ሶስት ስለዚህ እንደዚህ አድርገን እናስቀምጣለን ያን ይሄ በዚህ ስለሚጣፋልን ማን ይሆናል መጨረሻው 1 ኦቨር x plus 3 በቃ ስለዚህ ራሱ በፓርሻል ፍራክሽን የተቀመጠ ፎርም ነው ማለት ነው ይሄ ኮንስታንት ቁጥር ነው የታችኛው አንድ ኤክስ ነው ያለበት ከዚህ በላይ ፓርሻል ማድረግ አይጠበቅብንም አይ ሆፕ እንደዚህ ነው እናስቀምጣው ምናልባት ደግሞ ሌላ መልስ ካለ ደግሞ እናንተ ኮሜንት ታረጉልኛላችሁ ሲን ደግሞ ስንሰራ የላይኛው ዲግሪ አንድ ነው የታችኛው ዲግሪ ነው ስለዚህ ምንም ችግር የለብንም የላይኛው ዲግሪ ሲበልጥ ነውኛ ብዙ ጊዜ ማካፈል ያለብን ከዛ ምን አረጋለን እዚህ ጋር ወዲያው ይሄ ማለት የሚሆነው ከላይ የሚሆነው ቁጥር ነው እንጂ ኤክስ አይኖረውም ለምን እነዚህ ሊኒየር ስለሆኑ ኤክስ ማይነስ ዋን ታይምስ ኤክስ ማይነስ ዋን ማለት ስለሆነ ሊኒየር ስለሆኑ ምንም ችግር የለው የምንልና አንዴ ኤ ኦቨር ኤክስ ማይነስ ዋን እናደረጋለን ፕላስ አድርገን ደግሞ ሁለተኛው ደግሞ ቢ የምንለውን ደግሞ ኤክስ ማይነስ ዋናችን ስኩዌር አድርገን ነው የምናስቀምጠው የተለያዩ ቢሆን ኤክስ ማይነስ ዋን እና የሆነ እዚጋ ያለው ደግሞ ኤክስ ማይነስ ትሪ ወይም ሌላ የተለያዩ ፋክተሮች ቢሆኑ ኖሮ ኤ ኦቨር የመጀመሪያው ፋክተር ከዛ ቢ ኦቨር ሁለተኛው ፋክተር ነበር ብናደርገው ስኩዌር አናደርግም የተለያዩ ቢሆኑ አንድ አይነት ከሆኑና ግን ስኩዌር ወይም ኪዩብ ካለባቸው ግን ይሄ ኤ ኦቨር አንድ ጊዜ የመጀመሪያውን ስሞላን ፋክተር ከዛ ደግሞ ቢ ደግሞ ኤክስ ማይነስ ዋን ስኩዌር ይሄ ኪዩብ ሆኖ ቢሆን ኖሮ ደግሞ ሲ እንልና ደግሞ ኤክስ ማይነስ ዋን ኪው አድርገን እንቀጥል ነበር ማለት ነው ከዛ እናደርጋለን እንደተለመደው በኤልሴማቸው እናባዛለን ፍራክሽን ሆ እንዳንሰራ የዚህና የዚህ ነው ስንል እዚህ ኤክስ ማይነስ ዋን ስኩር አለ እዚህ ኤክስ ማይነስ ዋን አንድ አለ ስለዚህ ምንወስደው ትልቁን ነው ማለት ነው ስ ማይነስ ን ስር ነው የምንወስደው ልክ በቁጥር ዋን ዋንቨርቱና ዋንቨርቱ ስር ወይም ፎርን ኤልሴም ውሰዱ ብንባል የምንወስደው ፎር ነ አቱ ስር አድገን ፎርን ነው እንጂ ሁለት ደግመን አንወስድም ስለዚህ አሁንም ይሄ ስዌር ነው ይሄ አንድ ዲግሪ ነው አንድ ፓወር ነው ያለው ስለዚህ ምንወስደው ትልቁን ስኩዌር ነው ማለት ነው ስለዚህ ይሄንን በምን እናበዛለን ማይነስ ዋን ስኩዌር እናበዛለን ሁሉንም ማለት ነው ያንዳንዱን ይሄንንም እዚህም ሳይድ ያለውን በኤክስ ማይነስ ዋን ስኩዌር እናበዛለን ያኔ ከላይ ነው ማድረገው ቦታ ስለጠበበ ነው ከዚህ ጋር ይጣፋልናል ስኩዌሩ እዛ እዚኛው ሳይድ 2 ማይነስ 3 ይቀረናል ፍራክሽኑ ጠፋ በዚኛው ሳይድ ደግሞ ይሄኛው ማይነስ 1 ስኩዌሩ ይሄንን ሲያበዛልን አንዱን x ኤ ታይምስ ኤክስ ማይነስ ዋን ይቀረናል ከዛ ፕላስ አድርገን ለቢያችን ግን ኤክስ ማይነስ ዋን ስኩሩ ከዚኛው ከስኩሩ ጋር ይጣፋልናል ማለት ነው አሁን ይህን ክስ ማይነስ ዋን ስኩር ለዚህም ለዚህም ነው የማበዛው ስለዚህ ስለዚው ይሄንን ሲያበዛልኝ አንድ ኤክስ ብቻ ነው የሚያጠፋልኝ በዛ ምክንያት ኤክስ ማይነስ ኑ ከላይ ይቀርብኛል ይሄኛውን ሲያበዛልኝ ግን ክስ ማነስ ዋን ስኩሩን በሙሉ ስለሚያጣፋልኝ ቢ ብቻ ይቀራል ማለት ነ እንግዲህ ተማሪዎች እንዴት እንደሚሰሩ ቅድም አሳይቻቸኋለው እዚህ የሆነ ቁጥር ተክቶ አንደኛውን ኢሊሚኔት ማድረግ ነው እሱን መጠቀም ትችላላችሁ እንደ ቅድሙ እኔ የምሰራበትን ደግሞ እንደዚህ አድርጌ ይሄንን ኤም በኤክስ አበዛ ና ኤኤክስ አረጋለው ከዛ ኤ ደግሞ በኔጌቲቭ አንድ ሲባዛ ኔጌቲቭ ኤ ነው ከዛ ሲደመር ቢ አረግና ከዚህኛው ደግሞ ከቱ ኤክስ ማይነስ ስሪ ጋር እኩል መሆን አለበት ላለው እዛ ምን አረጋለው ከኤክስ በፊት ያለው ኮፕሽን ኤ ነው ከኤክስ በፊት ያለው ኮፕሽን ቱ ነው ስለዚህ እኩል እንዲሆኑ ከዚህ ከኤክስ በፊት ያለው ኮፕሽን ከዚህ ከኤክስ በፊት ያለው ኮፍሽንት ጋር እኩል መሆን አለበት ያ ማለት ኤ ስንት መሆን አለበት ሁለት መሆን አለበት ብዬ አስቀምጣለሁ ከዛ ደግሞ ቁጥሮቹ ደግሞ እነዚህ ማይነስ ኤ ቢ የሚባሉት ደግሞ ማይነስ ስሪ መሆን አለባቸው ስለዚህ ማይነስ ኤ እና ቢ ደግሞ ሲደማመሩ ማይነስ ስሪ ሲሆኑ ነው እኩል የሚሆነው በዛኛው ሳይድ እንላለን ኤ ላይ እተካለው ማለት ነው ቱ ነው የምተካው ኤ ላይ ከዛ ፕላስ ቢ ሳረግ ኔጌቲቭ ሶስት እንዲመጣ ቢ ምን ይሁን ብለን ቢያችንን ሶልቭ ስናደረግ ኔጌቲቭ ስሪ ከዛ ቢ ለብቻው እንዲቀርት ወደ ወደዛ በወስደው ቱ አድርጌ ምን ይመጣል ቢያችን መሆን ያለበት ኔጌቲቭ አንድ ነው ማለት ነው ስለዚህ ቢኤ ኔጌቲቭ አንድ መጣ ከዛ ፓርሻል ፍራክሽን ያለ ነው ጋዚጋ ስናስቀምጥ ኤ ላይ የምንተካው ሁለት ነው ቢ ላይ የምንተካው ኔጌቲቭ አንድ ነው ማለት ጨርሻ ላይ ስናስቀምጠው ቱ ኦቨር ብለን ኤክስ ማይነስ ዋን ከዛ ማይነስ አርገን ዋን ኦቨር ኤክስ ማይነስ ዋን ስኩዌር አድርገን እናስቀምጣለን እዚጋ ጋር ማይነስ ዋኑን እዚ ጋር ከማድረግ ከጎን ማድረግ ስለምንችል ከፈለግን ፕላስ ብለን ማይነስ ዋን እንላለን ግን ፕላስ ብሎ ማይነስ ዋን ከማድረግ ማይነስ አድርጎ ማስቀመጥ ስለሚቻል እንደዚህ አድርጋችሁ መስራት ትችላላችሁ ወይም ደግሞ ቅድም ተማሪዎች ይሰሩበታል ያልኳችሁ ሜተር ተጠቅማችሁ ደግሞ እዚጋ ኮ ኤን ሊሚኔት ለማድረግ እኮ ኤክስ ላይ አንድ ብተካ ብላችሁ ብትሰሩ እዚ ላይ አንድ ብትተኩ ስንት ከአንድ ላይ አንድ ስትቀንሱ ዜሮ ይመጣና ይሄ ሳይድ ይጠፋል ያ ማለት ኤክስ ላይ የተካችሁት አንድ ስለሆነ ቱ ታይምስ ዋን ማይነስ ስሪ होना ኢኳልስ ብላችሁ ስሰሩ ቢን ታገኛላችሁ ኢሚዲየትሊ ማለት ነው ቢን ታገኛላችሁ ያኔ ይሄ ማለት ቱ ማይነስ ስሪ እንደማለት ነው ስለዚህ ቢያችሁ ስንት ይሆናል ኔጌቲቭ አንድ ይሆናል ማለት ነው ቢ በዚህ ሜተድ ብትሰሩ ትክክል ነው የምታመጡት ቢያችሁ ኔጌቲቭ አንድ ይሆናል ይሄንን ሜተድ ብዙ ይሄ ማለት ተቀሞ አሁን እዚህ ጋር ኤል ለማግኘት ለማግኘት ረዳኝ አንድ ተክቼ ከዛ ግን ኤል ለማግኘት ስፈልግን ዞሮ ዞሮ የሆነ ቁጥር ተክቼ ኤል ለማግኘት ትንሽ የሆነ ኮንፊዥን ያረጋል አይደል ስለዚህ ብዙ ጊዜ ያን ሜተድ ማልጠቀመው ለዛ ነው ግን እናንተ ከተመቻችሁ ግን የሆነ ኤክስ እየከተታችሁ አንደኛውን ኤሊሚኔት ያረጋችሁ የሌላኛውን ቫሊዩ ማግኘት ከዛ በኋላ ደግሞ የምትፈልጉትን ቁጥር እየከተታችሁ ይሄን ደግሞ ኢሊሚኔት አድርጎ ደግሞ ኤ ማግኘት ከቻላችሁ በዛ መስራት ትችላላችሁ አለመለጫ ግን ዝም ብላችሁ ኖርማል መልቲፕሊኬሽን አድርጋችሁ እንደዚህ አባሳችሁ ኤክስ ኤክስን ግሩፕ አድርጋችሁ ቁጥር ቁጥሩን ግሩፕ አድርጋችሁ ከኤክስ በፊት ያለው ኮፕሽን ከዚህ ከኤክስ በፊት ካለው ኮፕሽን ጋር መሆን አለበት ቁጥሮቹ ደግሞ ከዚህ ቁጥር ጋር ኩል መሆን አለበት ብላችሁ አወዳድራችሁ ቅድም እንደሰራውት አሰራር መስራት ይችላላችሁ ዲ ደግሞ የተሰጠን እንደዚህ የሆነ ኤክስ እዚህ ጋር ኪዩብ ነው ኤክስ ኤክስ ሁለቱም አለ ስለዚህ ፋክተራይዝ እናደርጓለን ተመሳሳይ ነው ከዚህ ከኤ ጋር ከተሰጠን ጋር አንድ አይነት ነው ስለዚህ ምን የላይኛው ኤክስ ፕላስ ዋን ነው ከዛ የታችኛውን እንኮ ለምን ኤክስን ኮመናል ውስድ የምንል ና የጋራ ስንወስድ እዚህ ጋር አንድ ቀንሰንበት ኪቡ ስኩር ይሆናል ያኛው ኤክስ የጋራ ስንወሰድ ነው አንድ ይቀራል ማለት ነው አሁን ምን ሆነ የሆነ ኳድራቲክ ና ሊኒየር አደለ የሆነ ኤክስ ስኩር ያለበት አንድ ኤክስ ያለበት አሁን ኤን ኤክስ ስር ፕላስ ዋንን ዜሮ የሚያደረገው ብለን ፋክተራይዜሽን አንጠቀምም ለምን ይሄ መቼውም ዜሮ አይሆንም አሁን የሆነ ቁጥር ስኩር አርጋችሁ አንድ ብደምሩበት ዜሮ አይሆንም እናንተ ደግሞ በኳድራቲክ ፎርሙላ ቴስት ላድርገው ብትሉ ይሄንን ፋክተራይዝ መሆን እንደማይችል የምታውቁት በምንድን ነው ቢ ማይነስ ፎ ኤሲ የሚለውን ተጠቀሙ የምታገኙት ሊዛን ዜሮ ነው ኔጌቲቭ ነው ማለት ነው ለምን ኤያችን አንድ ነው ስለዚህ ዚ ላይ ኤ ላይ አንድ ነው ቢያችን የለንም ቢ የሚባል የለንም ዜሮ ነው ዜሮ ስኩር ማይነስ አድርገን ፎር ታይምስ ኤ አንድ ነው ሲ ደግሞ ይሄኛው ኮንስታንቱ አንድ ነው ስለዚህ የምናገኘው ቁጥር ከዜሮ በታች የሆነ ኔጌቲቭ ነው በዛ ምክንያት ፋክተራይዝ አይሆንም ማለት ነው እና ይሄንን የምንሰራው ኳድራቲክ እንዳለ ነው ማለት ነው ስለዚህ እንደዚህ ፋክተራይዝ የማይሆኑ ሲሆኑ እንደ ቅድሙ ቁጥር ብቻ ሳይሆን ከላይ ኤክስ ይኖርባቸዋል ስለዚ ብሬክዳውን ስናደረገው ምንናደረጓለን ኤ አንድ ስላለበቱ ዲግሪው አንድ ስለሆነ ኤክስ ብቻ እንደዚህ እንዳለ ይቀራል ኤክስ ፕላስ ዋንም ቢሆን ዘሴም ኤ ብቻ ነው የምናረገው ሁለተኛው ግን ይሄኛው ኳድራቲክ ግን ፋክተራይዝ የማይሆን ስለሆነ ስ ከላይ የሚኖረው ኤክስ ይኖረዋል ስለዚህ የሆነ ቢ የሚባል ቁጥር ና ኤክስ ና የሆነ ኮንስታንት የሆነ ቁጥር ያለው ቢሆነ አርገን እንደዚህ ኤክስ ስኩዌር ፕላስ ዋን ነው የሚሆነው ማለት ነው እንደ ቅድሙ ኤ ቢ ብቻ ሳይሆን ይሄኛው ኳድራቲክ ስለሆነ ከላይ የሚኖረው ኤክስ ነው ማለት ነው እነዚህ ኮንስታንት ብቻ የሆኑት ኤክሳቸው አንድ ስለሆነ ከላይ ምንም ኤክስ የለው ኤክስ ሁለት ሲኖ ነው ከላይ አንድ ኤክስ አለው ስለዚህ ኳድራቲክ ሲሆን ሁልጊዜ ከላይ ኤክስ አለው ኳድራቲክ ያልሆነ ፋክተር ሲሆን ግን ሁልጊዜ ቁጥር ብቻ ነው የሚሆን ከዛም እናደርጋለን እዚህ ጋር ፍራክሽን እያለ ከምንሰራ ለምን በዚህ እና በዚህ ፕሮዳክት አናባዛውም ሁሉ ነገሩን በማን እናበዛዋለን በኤክስ ታይምስ ኤክስ ስኩዌር ፕላስ ዋን እናበዛለን ሁለቱንም ሳይድ ማለት ነው ይህንንም ይሄንንም በኤክስ ታይምስ ኤክስ ስኩዌር ፕላስ ዋን ስናበዛ ይሄኛው ይሄ ጠፋልን በቃ ፍራክሽንነቱን ትተን የምንሰራው ኤክስ ፕላስ ዋን ይሆናል ኢኳል ስንልና ይሄ ደግሞ ይሄኛውን ሲያበዛልን ኤክሱን ያጠፋልንና ኤክስ square ስለሚቀር ኤታይምስ times ስር ፕላስ ዋን ይሆናል ፕላስ አድርገን ይሄ ደግሞ ቢኤክስ ፕላስ ሲያችን ደግሞ bx plus c ደግሞ ስኩሩ ይጣፋልንና x ይቀራል ስለዚህ አንድ ኤክስ እዚህ ጋር አለ ማለት ነው አሁን እዚህ ጋር እንዳተሳሳቱ ምንድነው ያደረግነው በ ማቸው ይሄን lcm ማለት የሁለቱ ፕሮዳክት ማለት ነው በሁለቱ የጋራ እያንዳንዱን ማብዛት ይሄንን በዚህ ስናበዛው ኤክሱን ያጣፋልን ና ኤክስ ስኩሩ ስለሚቀር እዚህ ጋር እናደረገዋለን ይሄን ደግሞ በዚህ ስናበዛው ስኩሩን ያጣፋልን ና ኤክሱ ስለሚቀር ኤክሱ ቀራል እናንተ ከፈለጋችሁ እንደነገርኳችሁ ክሪስ ክሮስ በቃ ከኤ ጋር የሚቀረው ይሄኛው ነው ኤክስ ስኩር ፕላስ ን ከቢኤክስ ፕላስ ሲጋ የሚቀረው ደግሞ ይሄ ነው ኤክስ ስለዚህ ክሪስ ክሮስ አርገን እንደምንሰራው ነው እንደ ቁጥር ከዛ እዚህ ጋር የምናደረጋለን ግሩፕ ለማድረግ ያህል እያንዳንዱን ብናበዛ ኤክስ ስኩር ይሆናል ከዛ ይሄ ደግሞ ፕላስ ኤ ይሆናል ይሄ ደግሞ ኤክስ እያንዳንዱን ሲያበዛልን ደግሞ ቢኤክስ ኤክስ ስኩር ይሆናል ይህ ደግሞ ሲን ሲያበዛ ፕላስ ሲ ኤክስ ሆነ ከዛ ስኩዌር ስኩዌሩን ግሩፕ ላርግ ብል ጋር ምን ኤ ቢ ፕላስ ቢ እንደ አርጌ ሁለቱን ኮፍሽንት ደምሬ ኤክስ ስኩዌር ማድረግ እችላለሁ ከዛ ደግሞ ኤክስ ያለበት ደግሞ አንድ አለ ሲ ኤክስ አለ ከዛ ደግሞ ቁጥር ብቻ አለ ኤ አለ እዚህ ጋር ደግሞ ይሄኛው ደግሞ የሚወርደው ኤክስ ፕላስ ዋን አለ አሁን ይሄኛው ሳይድ ከዚኛው ሳይድ ጋር እኩል እንዲሆን ነው የምንፈልገው እንደምታዩት ይሄኛው ሳይድ ስኩዌር አለው ኤክስ ስኩዌር እዚኛው ሳይድ ግን ኤክስ ስኩዌር የሚባል የለም ያ ማለት ይሄ ነገር ኮምፕሊት እንዲጠፋ ሁለቱ ሲደመሩ ዜሮ መምጣት አለባቸው ስለዚህ አንደኛው ኤና ቢን ስንደምር ዜሮ መሆን አለበት ለምን በዚህ ሳይድ ምንም አይነት ኤክስ ስኩዌር የሚባል የለም እዚህ ጋር ደግሞ ከኤክስ በፊት ያለው ሲ ነው እዚህ ጋር ደግሞ ከኤክስ በፊት ያለው አንድ ነው ስለዚህ ያ ማለት እችኛዋ ሲያችን ሲያችን ስንትናት ማለት ነው ከኤክስ በፊት ያለው ኮፍሽንት አንድ ስለሆነ ስለማይጻፍ ነው አንድ ነው ማለት ነው ሲን ወዲያው ማለት ነው ኤያችንን ደግሞ ለማወቅ ደግሞ እዚህ ጋር ያለን አንድ ነው እዚህ ጋር ያለው ኤ ነው ያ ማለት ኤያችን ስንት ነው አንድ ነው ማለት ነው ስለዚህ ሁለቱን እያወዳደር ነው ማለት ነው በቃ እዚህ ጋር ኤክስ ኖሮ እዚህ ጋር ከሌለ ማለት ኮፍሽንቱ መጣፋት አለበት ስለዚህ ሁለቱ ሲደመሩ ዜሮ አለን እዚህ ጋር ደግሞ ኤክስ ኖሮ ከኦፍሸንቱ ሲ ነው እዚህ ጋር ደግሞ ኤክስ ኖሮ ከኦፍሸንቱ አንድ ነው ስለዚህ ግዴታ መሆን ያለበት አንድ ነው እንላለን እዚህ ደግሞ ያለን ቁጥር ኮንስታንት ቁጥር ነው ኤ እዚህ ጋር ደግሞ ያለን ኮንስታንት ቁጥር አንድ ነው ስለዚህ ኤያችን አንድ ነው ብለን ኤና ሲናወቅን አሁን የቀረን ቢ ነው ቢ ለማወቅ ደግሞ ኤና ቢ ሲደመሩ ዜሮ መምጣት ስላለባቸው ኤ ደግሞ አንድ ስለሆነ ቢ መሆን ያለበት ግዴታ ምንድን ነው ማለት ነው ዜሮ እንዲሆን ቢያችን ኔጌቲቭ አንድ መሆን አለበት ብለን እዚህ ጋር ኤ አንድ ነው ቢ ኔጌቲቭ አንድ ነው ሲ አንድ ነው ብለን ሶስቱን ቁጥር እንይዛለን ከዛ እዚህ ያስቀመጥናቸው ላይ እዚህ ኤ የሚለው ላይ መተን የኤን መክተት አንድ ዋን ኦቨር ኤክስ እንላለን ፕላስ ብለን ቢያችን ኔጌቲቭ አንድ ስለሆነ ማይነስ ኤክስ እንላለን እዚ ጋ ኔ እየተኩ ያለውቲ ማይነስ ኤክስ ፕላስ ያው ማይነስ ዋን ኤክስ ስለማንል ነው ማይነስ ኤክስ ብዬ ማስቀምጠው ሲ ላይ ደግሞ አንድ ስለሆነ ፕላስ ዋን ኦቨር ኤክስ ስኩዌር ፕላስዋን አድርገን እናስቀምጣለን ይሄንን ግን ብዙ ጊዜ ፈተና ላይ አሬንጅ ተደርጎ ኔጌቲቭ ኤክስ ዋን ሳይሆን የሚባለው ዋን ማይነስ ኤክስ ተብሎ ነው የሚቀመጠው ማለት ነው ይህን አንድ ወደዚህ አስቀድመውት ዋን ማይነስ ኤክስ ስለሚደረግ ዋን ማይነስ ኤክስ ተብሎ ቢቀመጥም ማይነስ ኤክስ ፕላስ ዋን ተብሎም ኦቨር ቢደረግም አንድ አይነት ስለሆነ እዚህ ጋር እንዳተሳሳቱ ዋን ኦቨር ኤክስ ፕላስ ተብሎ ዋን ማይነስ ኤክስ ኦቨር ኤክስ ስኩዌር ፕላስ ዋንም ተብሎ ሊቀመጥ ይችላል እናንተ ደግሞ ምናልባት ከፈለጋችሁ የነዋት እኔ ቢንም ሲንም እዚህ ጋር ማጣፋት ይችላለሁ ከዛ ኤ ማን እንደሆነ ማወቅ ይችላለሁ ብላችሁ ካሰባችሁ ኤክስ ላይ ዜሮ ብተካቱ ስታትሉና ወዲያውኑ በዜሮ ስታበዙት ኤቭሪቲንግ ስለሚጠፋ ይሄ እንዳ ይጠፋላችኋል እዛ እዚጋ ጋር ያላችሁ ዜሮ ስለሆነ ዜሮ ስተኩ እዚጋደግሞ ጋር ደግሞ ዜሮ እና አንድ ሲደመር አንድ ይመጣል አንድ ሲባዛ ኤ ኤ ይሆናል እዚህ ጋር የተካችሁት ኦረዲ ሁሉም ሳይድ ዜሮ ስለሆነ እየተካቻ ያላችሁት ዋን ይመጣል ወዲያውኑ ይሄኛው ፕላስ ዋን ስላለበት ኤያችሁ አንድ እንደሆነ ከጅማሪ ማወቅ ትችላላችሁ ማለት ነው እንደዚህም ሳትሰሩ ኤ አንድ እንደሆነ በዚህ ማወቅ ይቻላል ልክ እዚህ ጋር ቅድም ተማሪዎች እንደሚሰሩበት እንዳልኳችሁ ኤክስ ላይ የሆነ ቁጥር ከቶ ማጥፋት ሌላውን አጥፍቶ ሌሎቹን ኮፍሸንቶች አጥፍቶ አንደኛ ማንኛውን ሶልቭ ማድረግ እንደማለት ነው እዚጋ ዜሮን ተክቶ ሁሉንም ቢና ሲናጥፍቶ ለኤ ሶልቭ ማድረግ ይቻላል ያኔ ኤ ዞሮ ዞሮ አንድ መሆኑን ታውቃላችሁ ሌሎቹንም አይንክ የሆነ ቁጥር ተተክቶ እንደዚህ መሰራት የሚችል ከሆነ በዛም ሜተድ መስራት ትችላላችሁ ግን ሁልጊዜ እንደዚህ አባዝቼ ግሩፕ ግሩፕ አድርጌ ከዛ ኮምፔር በማድረግ ነው የምሰራው ከዚህ ሳይድ በዚህ ሳይድ ካለው ጋር ኮምፔር በማድረግ ነው እናንተ የሚመቻችውን መጠቀም ትችላላችሁ ይህንም ካያችሁት ተመሳሳይ ነው ስለዚህ ፋክተራይዝ በማድረግ ነው የምንሞክረው የላይኛውን ስ ማይነስ ዋን እንዳለ ነው ከታች ደግሞ ያለው ኪዩብ ስኩዌር አለ ስለዚህ ስኩዌርን የጋራ በወስድ እንላለን ከዛ ጋር ኤክስ ፕላስ ዋን ይቀረናል አሁን ብናባዛ ይህንን በሁለቱ ብናበዛ ኤክስ ኪዩብ ይህን ደግሞ በዚህ ብናበዛ ኤክስ ስኩዌር ሆኖ አንድ አይነት ነው የሚሆነው ስለዚህ የሆነ ሊኒየር የሆነ ኳድራቲክ አስገን እንደ ቅድሞ አስቀመጥ ነው እዛ እንግዲህ እዚጋ ኖቲስ እንደምታደርጉት ይሄ ሊኒየር ነው አንድ ኤክስ ያለበት ነው ይሄኛው ግን ፋክተራይዝ መሆን የማይችል ኳድራቲክ እንዳይመስላችሁ ማለት ነው የኤክስ ስኩዌር ማለት ፋክተራይዝ የማይሆን ሳይሆን ኤክስ ስኩዌር አሁን ፋክተራይዝ ላርግብን ኤክስ ታይምስ ኤክስ አድርጌ ማስቀመጥ ይችላሉ ስለዚህ ፋክተራይዝ የሚሆን ነው ስለዚህ ልክ ቅድም እንደሰራ ነው የሆነ ኤክስ ማይነስ ዋን ስኩዌር አርገን እንደሰራ ነው አይነት እንደ ሊኒየሩ ነው እንጂ ኮንሲደር የምታደርጉት ኳድራቲክ አድርጋችሁ አይደለም ማለት ነው ስለዚህ ምናረጋለን ኛውን እንደ ኤክስ ታይምስ ኤክስ እንደማለት ስለሆነ ኤ ኦቨር እንልና አንድ ኤክስ መጀመሪያ ከዛ ቢ ኦቨር አርገን ኤክስ ስኩር ከዛ ሲ ኦቨር አርገን ስ ፕላስ ቅድም ዚህላ ሲ ላይ ስንሰራ ካስታወሳችው ስ ማይነስ ዋን ስንሰራ ኤ ኦቨር ብለን ስ ማይነስ ዋን ከዛ ፕላስ ብለን ቢ ኦቨር ስ ማይነስ ዋን ስኩር አድገን ል የሰራ ነው ተመሳሳይ የህኛውም ቁጥር ስለሌለው ነው እንጂ በዛ እንዳተሳሳቱ ስ ማለት ስር ማለ ስታይምስ ስ ስለሆነ ዞሮ ዞሮ የሆነ ሊኒየር ነው ማለት ነ አንድ ዲግሪ ያለው ስለዚህ ስናስቀምጠው ኤ ኦቨር የሆነ ስ ቢኦር ስ ስር ላስ ሲ ር ኤክስ ፕላስ ዋን አድርገን ሶስት የተለያዩ ቁጥሮች ናቸው እንጂ ከላይ ኤክሶች አይኖሩ ነው ከዛ የጋራ እንወስዳለን የጋራ የምንወስዳቸው ከኤክስ ውስጥ እዚህ ጋር ፓወሩ አንድ ነው የዚህ ጋር ፓወሩ ሁለት ነው ስለዚህ ማን እንወስዳለው ትልቁ ይሁን ወስዳለው ማለት ነው ኤክስ ስኩዌር እንወስዳለው እዚ ጋር ደግሞ ኤክስ ፕላስ ዋን አለ ስለዚህ በኤክስ ስኩዌር ታይምስ ኤክስ ፕላስ ዋን ነው ሁለቱንም ሳይድ የምናበዛው ይሄ የምናበዛው በኤክስ ስኩዌር ታይምስ ኤክስ ፕላስ ዋን ነው ማለት ነው ብዙ ጊዜ በተጠየቃችሁ ጥያቄ ነው ይሄ ፋክተር የሚሆነው ብዙ ጊዜ እዚ ጋር የመጀመሪያ ኦሪጂናሊ ላይ ያለው ቁጥር ነው የሚሆነው ስለዚህ ያኔ ይሄ እናጣፋዋለን ይሄ እናጣፋዋለን ከላይ ማን ይቀረናል ኤክስ ማይነስ ዋን ይቀረናል ኢኳል ስንልና ይሄ ደግሞ ይሄንን ሲያበዛልን ይሄንን ሲያበዛልን ኤ ኦቨር ኤክስን ሲያበዛልን አንድ ኤክስ ያጣፋልን ኤክስ ይቀርብናል ስለዚህ ምናረጋለን ኤ ታይምስ ኤክስ ታይምስ ኤክስ ፕላስ ዋን ይቀረናል ለምን አንድ ኤክስ ብቻ ነው የሚያጠፋልን ይሄ ኤክስ ይሄን ኤክስ ያጠፋልንና ኤክስ ታይምስ ኤክስ ፕላስ ዋኑ እንዳለ ይሆናል ለቢያችን ደግሞ ፕላስ ብለን ደግሞ ቢያችን ደግሞ ኤክስ ይጠፋለት እና ኤክስ ፕላስ ዋኑ ይቀርለታል ስለዚህ ለቢያችን ኤክስ ፕላስ ዋን ይቀርለታል ፕላስ ሲያርገን ደግሞ ለሲያችን ደግሞ ይሄ ይጣፋና ኤክስ ስኩዌር ይቀራል ማለት ነው ስለዚህ ሲው ኤክስ ስኩዌር ይኖረዋል። ከዛ በኋላ እንደምናባዛው እናባዛለን ኤ ኤክስ ስኩር ይሆናል ፕላስ ኤ ኤክስ ይሆናል እዚጋ ፕላስ ይሄን ደግሞ ስናበዛ bx ፕላስ b ይሆናል ከዛ ፕላስ ሲ x square ይሆናል ከዛ square square ያለባቸው ለሰብስብል እዚ ጋር እዚ ጋር አለልኝ ስለዚህ ኤ ያረግና ሲ ደግሞ አለ ዛጋ ኤክስ ስኩር ማድረግ እችላለሁ ኤክስ ያለባቸውን ደግሞ አንድ ላይ ላርግብል ይሄና ይሄ ማለት ነው ፕላስ ኤ ፕላስ ቢ ደግሞ ከኤክስ ጋር ግሩፕ መሆን ይችላል ቁጥር ብቻ ደግሞ ቢ አለ አንድ ቢ አለ ማለት ነው ስለዚህ ስኩዌር ስኩዌሩን ሰበሰብን ጨረስን አንድ ኤክስ ያለበትንም ጨረስን ከዛ ቁጥር ያለበት ማለት ነው የምናወዳደረው ከማጋ ነው ከዚህ ሳይድ ካለው ከኤክስ ማይነስ ዋን ጋር ነው አሁን ከዚህ ጋር ስናወዳደር ምን እናያለን እዚ ጋ ምንም አይነት ኤክስ ስኩዌር የሚባል የለም እዚ ጋ ኤክስ ስኩዌር አለ ያ ማለት ይሄን ነገር መጥፋት አለበት አይደል ይሄ እንዲጠፋ ሁለቱ ሲደመሩ ዜሮ መምጣት አለበት ስለዚህ ኤና ሲን ስደምር ዜሮ መምጣት አለበት ኤክስ ስኩዌር ሊኖር አይገባም ከዛ ደግሞ ከዚህ ጋ ያለው ኮፍሸንት አንድ ነው ከኤክስ በፊት እዚህ ጋር ደግሞ ከኤክስ በፊት ያለን ኤ ቢ ነው ያ ማለት ኤ እና ቢን ስንደምር ደግሞ ስንት መምጣት አለባቸው አንድ መምጣት አለባቸው እዚህ ጋር ደግሞ ኔጌቲቭ አንድ ነው እዚህ ጋር ቢ ነው ያ ማለት ቢያችን ኔጌቲቭ አንድ ነው ማለት ነው ቢያችን አንድ ነው ማለት ደግሞ ኤን ወዲያውኑ ማወቅ ይችላሉ አይደለ ለምን ኤ እና ቢ ሲደመሩ አንድ መምጣት ካለባቸው እና ቢያችን ኔጌቲቭ አንድ ከሆነ ያረግና ላይ ኔጌቲቭ አንድን ስተካ አንድ መምጣት አለበት ያ ማለት ኤ መሆን ያለበት ይህንን ወደዛው ስጅ አንድ ሲጀመር ሁለት ነው ማለት ነው ስለዚህ ኤ ሁለት ነው እንላለን እዚህ ጋር ኤያችን ሁለት ነው ቢያችን ኔጌቲቭ አንድ ነው ሁለቱ ደግሞ ሲደመሩ ዜሮ ዜሮ መሆን ካለባቸው ሲያችን ደግሞ ማንነው ማለት ነው ሲ ኔጌቲቭ ቱ ነው ማለት ነው ስለዚህ ይህን ስናስቀምጥ ኤ ላይ የምንተካው ማን ነው የኤ ያገኘ ነው ቱ ነው አደለ ኤ ላይ ቱ እንተካለን ቢ ላይ ደግሞ ኔጌቲቭ አንድ እንተካለን ሲ ላይ ደግሞ ኔጌቲቭ ቱ በመተካት ስናስቀምጠው መጨረሻ ላይ

x ፕላስ ዋን ማለት እንችላለን ቁጥር ከተሳሳትኩ ደግሞ እናንተ ታርሙኛላችሁ ሌላ ደግሞ ቅድም ለተዋባል ነው ደግሞ በመተካት x ላይ ለስራ ካላችሁ ደግሞ ለምሳሌ b ንም ይሄን በሙሉ ማጥፋት ብፈልግና ሲን ን መጀመሪያ እንዳገኝትሉና ኔጌቲቭ አንድ ተተካላችሁ x ላይ ማለት ነው ኔኮ እዚህ ጋር ኔጌቲቭ አንድ እኮ ኔጌቲቭ አንድ በተካከ 0 ይመጣል ይሄ በሙሉ ይጠፋል እዚህም ጋር ኔጌቲቭ አንድ ስለሆነ መተካከ ይሄ በሙሉ ይጠፋል ከዛ እዚህ ጋር ኔጌቲቭ አንድ ነው እየተካው ያለው ያኔ ሲ ማን እንደሆነ ማግኘት ይችላል ትላላችሁ x ላይ ኔጌቲቭ አንድ ስትተኩ ስኩዌር ስታረጉት አንድ ነው c ይቀራል እዚህ ሳይድ ሲቀርልን በዚህ ሳይድ ደግሞ ኔጌቲቭ አንድ ሲቀነስ አንድ ስናረክ ስንት መጣ ኔጌቲቭ 2 አይደል ሲ የሚል ስለዚህ ሲ ኔጌቲቭ መሆኑ ማግኘት ችሉ ነበር እንደኔም እንደዚህ ባትሰሩና የሆነ ኤክስ እየተካችሁ ሌላውን ኢሊሚኔት ያረጋቹ ኤዎቹን ቢዎቹ ማግኘት ከቻላችሁ ያም ሜተድ ይሰራል ኤፍ ላይ ደግሞ የተሰጠን የሆነ ሊኒየር ኤክስ ታይምስ ኤክስ ኤክስ ስኩዌር አለልን እዚህ ጋር ደግሞ ኤክስ ስኩዌር ፕላስ ፎር አለ ይሄ አሁን ምንም ዜሮ አይመጣም ቢ ማይነስ ቼክ ብታደረጉት የምታገኝት ኔጌቲቭ ነው አይደል ለዚህ ኳድራቲክ ስለዚህ እንደዚህ አይነቶቹን ኳድራቲክ እንዳለ ነው ምን ሰራው ይሄኛው ግን ኳድራቲክ እንዳይመስላችሁ ይሄ ኤክስ ታይምስ ኤክስ ተብሎ ሊኒየር መቀመጥ ስለሚችል ፕሊስ እናደርገው ይሄንን ኤን ልና ኤክስ ፕላስ ቢ ንልና ኤክስ ስኩዌር ልክ ሲ ላይ እንደሰራ ነው ኤ ብለን ኤክስ ማይነስ ዋን ቢ ብለን ኤክስ ማይነስ ዋን ስኩዌር እንዳደረግ ነው እዚህም ጋር ኤ ብለን ኤክስ ቢ ብለን ኤክስ ስኩዌር ከዛ በኋላ ፕላስ አድርገን ግን ለኳድራቲኩ ግን ሲ ኤክስ ፕላስ ዲ የሆነ ሊኒየር የሆነ ኤክስ ያለበት ነው የሚሆነው ኦቨር ኤክስ ስኩዌር ፕላስ ፎር እናደርገዋል ከዛ ሁለቱንም ሳይድ በኤል ሴሙ እናባዛለን ቅድም እንዳበዛ ነው እዚ ጋር ኤክሱ ፓወር አንድ ነው ኤክስ ፓወሩ ኤክስ ስኩዌር ነው ስለዚህ እዚጋ መወስዴ ጋር አንዱን ኤክስ ስኩዌር ወስዳለው ከዚህ ደግሞ ኤክስ ስኩዌር ፕላስ ፎር ነው ወስዳሉ ማለት ነው ስለዚህ የምናበዛው እያንዳንዱን ነገር በኤክስ ስኩዌር ታይምስ ኤክስ ስኩዌር ፕላስ ፎር ነው ያው እንደነገርኳችሁ ብዙ ጊዜ የሚሆነው ይሄ ራሱ እዚጋ ጋር መጀመሪያ ጥያቄው ላይ ያለው ነው ፋክተር የሚሆነው እሱን ለማጣፋት ስለሆነ ጥረታችን ስለዚህ በኤክስ ስኩዌር ታይምስ ኤክስ ስኩዌር ፕላስ ፎር ስናጣፋ ይሄ ሳይድ ጠፋ ማለት ነው ይሄ ጠፋ ያኔ ከዚህ ጋር ኤፋይፍ ኤክስ ፕላስ ዋን ይቀረናል ይኳል ስንልና ና ይሄኛው ደግሞ ይሄ ነገር ይሄን ሲያበዛ አንድ ኤክስ ብቻ ስለሆነ ያለው አንድ ኤክሱን ያጣፋልንና እዚህ ጋር አንድ ኤክስ ያጣፋልንና ኤኤክስ ታይምስ ኤክስ ስኩዌር ፕላስ ፎር ይቀነናል ይሄ ደግሞ ተመልሶ እያንዳንዱ ነገር ደግሞ ይሄንን ደግሞ በዚህ ሳይድ ያለውን ደግሞ ሲያበዛልን ደግሞ ስኩዌሩን ያጣፋልን እና ቢያችን ቢ ደግሞ ማን ይቀረዋል ማለት ነው ኤክስ ስኩዌር ፕላስ ፎር ይቀረዋል ከዛ ደግሞ ለሲ ኤክስ ፕላስ ዲው ደግሞ ኤክስ ስኩዌር ፕላስ ፎሩ ይጣፋልን ና ኤክስ ስኩዌር ይቀራል ማለት ነው ስለዚህ እዚህ ጋር ደግሞ ሲ ኤክስ ፕላስ ዲያችን ደግሞ የሚኖረው ኤክስ ስኩር የሚባለው ነው ማለት ነው እዚጋ እንዳተሳሳቱ በኤልሲ በጋራቸው አበዛ ነው የጋራቸው ማለት ይሄ እንደማለት ነው ከዛ በኋላ በጋራቸው ስናበዛ ይሄን በዚህ አጠፍተ ነው ሊኒየሩ ቀረ ይሄ ደግሞ ነገር ይሄን ሲያበዛ አንድ ኤክስ ከዚህ ቀንስልንና ኤክስ ታይምስ ኤክስ ስኩር ፕላስ ፎር ይቀነናል በዚህ ሳይድ ኤክስ ታይምስ ኤክስ ስኩር ፕላስ ፎር ለቢያችን ደግሞ ኤክስ ስኩሩ ይጣፋልንና ያበዛ ነው ይሄንንም ኤንንም እያበዛን ስለሆነ በሴም ነንበር ከዚ ኤክስ ስኩራችን ያጣፋልንና ለቢ ኤክስ ስኩር ፕላስ ፎር ይቀርልናል ለሲ ኤክስ ፕላስ ዲ ግን ይሄኛው ኤክስ ስኩር ፕላስ ፎሩ ነው የሚጣፋልን ኤክስ ስኩሩ አይጣፋም ስለዚህ ኤክስ ስኩሩን እናስቀምጥለታለን ማለት ከዚህ በኋላ እንደ ቅድሞ ግሩፕ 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 ማድረግ ነው ወይም እናንተ እየተካችሁ የሆነ ቁጥር ኤክስ ላይ እየተካችሁ ማጣፋት ትችላላቸው እኔ ግን እሱ በጣም ብዙ ጊዜ ስለሚፈጅብኝ የምጠቀመው ይህን እንደዚህ ስትሪ ዲስትሪቢዩት አድርገዋለሁ ኤ ታይምስ ኤክስ ኪዩብድ ይሆናል ፕላስ ይህን ደግሞ ሳበዛ ደግሞ ፎር ኤ ኤክስ ይሆናል ፕላስ አርጌ ሄን ደግሞ ወደ ስአደርገው ቢ ክስ ስኩር ከዛ ፕላስ ፎር ቢ ይሆናል ዲስትሪት እያረኩኝ ቅንፉን ለማጥፋት እያባዛው ነው ፕላስ ደግሞ አርጌ ኤክስ ስኩር ደግሞ ይሄን ሲያበዛልኝ ሲ ስኪብድ ይሆናል ፕላስ ይሄኛውን ደግሞ ዲ ሲያበዛልኝ ስ ስር ይሆናል በዚህ ሳይድ ደግሞ ፋ ኤክስ ፕላስ ዋኔ እንዳለ ነው ከዛ ኪብ ኪቦቹን እሰበስቧቸዋለው ኪብ ኪቦቹን አንድ ላይ ሰበስብ ኤ ፕላስ ሲ ስ ኪብድ ይሆናል ፕላስ ስኩሮች ንደግሞ አንድ ላይ ሰበስባለሁ ቢ ፕላስ ዲ ያደረግና ከፍሽንት ኮፍሸንቶቹ እንደምሬ ኤክስ ስር እንደማለት ነው ፕላስ ኤክስ ያለበት ደግሞ አንድ ፎር ኤክስ አለ ከዛ ደግሞ ቁጥር ብቻ ፎር ቢ አለ አሁን እዚ ጋ እንደምናየው ኪብ አለ ስኩር አለ እዚ ግን ኪብ የሚባል የለም ስር የሚባል የለም ያ ማለት ይሄና መጣፋት አለባቸው ኤናሲ ሲደመሩ ዜሮ መምጣት አለባቸው ማለት ነው አንድ ብለንንይዛለን ሌላ ደግሞ ቢና ዲም ሲደመሩ ቢና ዲም ሲደመሩ ዜሮ መምጣት አለባቸው ኪውብ የሚባል ወይም ስኩዌር የሚባል ስለሌለን ማለት ነው ከዛ ግን በዚህ ሳይድ ኤክሳችን አምስት አለው እዚህ ጋር ደግሞ ኤክስ ብቻ ያለበቱ ፎር ኤ ነው ስለዚህ ፎር ኤያችን ደግሞ ከማጋኩል መሆን አለበት ከአምስት ጋኩል መሆን አለበት ያ ማለት ኦቨር ፎር ኦቨር ፎር ስናደረግ ኤያችን መሆን ያለበት ፋይፍ ኦቨር ፎር ነው እንላለን ከዛ ደግሞ እዚህ ጋር አንድ አለ እዚህ ጋር ደግሞ ፎር ቢ አለ ያ ማለት ፎር ቢያችን ከአንድ ጋር እኩል መሆን አለበት ቁጥር ለቁጥር ስለሆነ ያ ማለት ቢን ለማግኘት ኦቨር ፎር ኦቨር ቢያችን ስንት ይመጣል አንድ አራተኛ ይመጣል ስለዚህ ኤያችን አምስት አራተኛ ነው ቢያችን ደግሞ አንድ አራተኛ ነው ኤን አግንተናል ፋይፍ ኦቨር ፎር ብለናል ቢን አግንተናል ቀረን ሲና ማግኘት ነው ማለት ነው ኤያችን እንግዲህ ምንድን ነው ብለናል ፋይፍ ኦቨር ፎር ነው ካልን ፋይፍ ኦቨር ላይ የሆነ ሲ ተደምሮ ዜሮ እንዲሆን ሲያችን ምን ሆነ አለበት ኔጌቲቭ ኦቨር 4 መሆን አለበት ተቃራኒ ከእንደገና ደግሞ እዚኛው ላይ ደግሞ ቢያችንን ዋን ኦቨር ስላመጣን ኦቨር ላይ ዲን ስንደምር ዜሮ መምጣት ካለበት ዲያችን ምን ያለበት ኔጌቲቭ ኦቨር ፎር መሆን አለበት ቁጥሮቹን ፕላግ ማድረግ ነው ማለት ነው ኤ ያገኘ ነው ስንት ነው ፋ ኦቨር ነው በጻፍኩትን ነው እንግዲህ በቃ የለኝም ቢ ላይ ደግሞ ዋን ኦቨር ፎር ነው ሲ ላይ ደግሞ ያገኘ ነው negative 5 ኦቨር ፎር ነው ዲ ላይ ደግሞ ያገኘ ነው ማይነስ ዋን ፎር ነው ማለት ነው እዛም እናረጋለን ኤ የሚለው ላይ ፋይፍ ኦቨር ከምንል ፋይፍ አርገን አራቱን 5 ከታች ማድረግ እንችላለን አራታችንን 4 ማለት እንችላለን ያው ይሄ ማለት ፋይፍ ኦቨር ፎር እንደማለት ነው ኤክሳችን ከታች ስላለ ነው ስለዚህ ፋይፍ ኦቨር ፎር ኤክስ እናደርገዋለን። ብለን ደግሞ ቢያችን ደግሞ ዋን ኦቨር ፎር አይደል አራት እዚ እንደማድረግ ማለት ነው ስለዚህ ቢያችን አንድ ስለሆነ ዋን ስለሆነ ዋን ኦቨር ኤክስ ስር ይሆናል ቁጥራችን ይሄን ነው ን ቨር ፎር ያገኘ ነው ነው ስ ስኩራችን እንዳለ ነው ማለት ነው ላ ስናደረግና እዚኛውን ደግሞ ለብቻው ለብቻውልስራእና ሲ ላይ ያገኘ ነው ማይነስ ፋ ኦር ፎ ስለሆነ ማይነስ ፋይፍ ኦቨር ፎር ኤክስ አለ ፕላስ ዲያችን ደግሞ ማይነስ ዋን ኦቨር ፎር ነው ከዛ ይህንን አንድ ላይ ለመጀመሪያ ልስራው ብዬ ባቃልርስ እንታገኛለው ማይነስ ኤክስ ማይነስ ዋን። ኦቨር ፎር አድርጌ የጋራ አራትም እዚህ ምዚም ስላለ እንዲህ ማድረግ ይችላለሁ ያ ማለት ይሄን አራት ከታች መውሰድ ይችላለሁ ስለዚህ ከላይ እዚህ ጋር ፕላስ አድርጌ ማይነስ ከምል በኋላ ፕላሱን አጠፋዋለሁ ማይነስ ብቻ አድርጌ ማስቀመጥ ይችላለሁ ያኔ ማይነስ 5 ኤክስ ማይነስ 1 እንዳለ ይሁንና ኦቨር አድርጌ የታችኛው ኤክስ ስኩዌር ፕላስ 4 ነው እዚህ ጋር ኤክስ ስኩዌር ፕላስ ፎር ነው ይችን ኦቨር ፎሬን ግን መርሳት የለብኝም በአራት እንደዚህ አድርጌ እንዲያበዛዋለሁ አሁን ያደረግ ነው ምንድነው እዚህ ጋር ፋይ ኦቨር ፎር ስለሆነ ፎሩን ከታች ያደረግነው ዞሮ ዞሮ ኤ ታይምስ ፋይ ኦቨር ፎር ኤክስ ታደርጉ ዞሮ ዞሮ ኤው ከአምስት ጋ ይባዛለን አራት ከታች ይሆናል ስለዚህ ፋይ ኦቨር ፎር ኤክስ ይሆናል ይሄኛው ደግሞ ቢ አድርገን አራታችን ይሄ አንድ አራተኛ ስለሆነ አንድ አራተኛውን እንዲያድርገን ስናስቀምጠው ከኤክስ ስኩዌር ጋር ይቀመጥልናል በዚህ ሳይድ ያለውን ደግሞ አንድ ላይ ስንሰራ የጋራ አራት ወስደን ማይነስ ፋይፍ ኤክስ ማይነስ ዋን ይሆናል ከዛ ኦቨር ፎር አልልን ማይነሱን የጋር አውጥቼ በኋላ እዚህ ጋር አስተካክለዋለሁ አሁን ግን እችን ፎር ከታች እናረጋት ና ከኤክስ ስኩዌር ፕላስ ፎሩ ጋር ተባዛችልን ማለት ነው እዚ ያለውን ደግሞ ፕላስ ማይነስ ብለን ከምናስቀምጥ ማይነስ አድርገን ማስቀመጥ እንችላለን ማይነስ ብለን ፋ ስ ፕላስ ዋን አድርገን ይሄኛውን እንደ ግሩፕ አድርገን ለምን ኔጌቲቭ ለዚህም ለዚህም ስለሆነ አንድ ጊዜ ኔጌቲቭን ወደዛ አውጥቼ ኦቨር ፎር ታይምስ ኤክስ ስኩዌር ፕላስ ፎር አድርጌ እንደዚህ ማስቀመጥ እንችላለሁ እነዚህኛዎቹ እንዳሉ ሆነው ማለት ነው እናንተ አስተካክላችሁ እዚህ ጋር ታስቀምጡልኝ ያላችሁ ግን እንዳላምታታችሁ ፋይናል እንግዲህ ያገኘ ነው ምንድ ነው ቨር ኤክስ ፕላስ ዋን ቨር ኤክስ ስኩር ማይነስ የጋራ ስለወጣ ነው ማለት ነው ኤክስ ፕላስ ዋን ቨር ፎር ታይምስ ኤክስ ስኩር ፕላስ ፎር አድርገን እንደዚህ ማስቀመጥ እንችላለን ከዛ ደግሞ ፈተና ላይ ደግሞ የበለጠ ደግሞ ሲምፕሊፋይ ተደርጎ ከተቀመጠ ደግሞ ዋን ኦቨር ፎር ውጭ ይቀመጥና ፋ ቨር ስ ፕላስ ር ማይነስ ስ ኤክስ ስ ዋን ኦቨር ኤክስ ስ ፕላስ ፎር ተደርጎ ዋን ኦቨር ፎር የጋራ ሞ እንዲቀመጥልን ትክክል ነው ምናልባት እንደዚህም ተደርጎ ከተቀመጠልን ደግሞ ይሄም መልስ ይሆናል ማለት ነው ቁጥር ከተሳትኩ ደግሞ አደራ እናንተ ኮሬክት አደርጉኛላችሁ እኔ ዋና ለኤግዛማችን ደርስ በጣም ያለችኝን ትንሽ ታይም እየተጠቀምኩኝ በጣም በፍጥነት ስለሆነ የምሰራላችሁ ቪዲዮ አይሆፕ አንደርስታን ታደርጉኛላችሁ የሚቀጥለው ደግሞ እንጨርሳል